şey leci. Abi. Sütler yasamam. Sütler yasamam. Sütler yasamam. Sütler yasamam. Yemin sorry. Yemin yeter rasno. Yemin yeter. Вот это надо чек на бара. Yemin B plus. B plus. Yemin B plus ne? Yemin B plus. A plus, AP sloana, B plus and B hon, and the A plus from Ecuador, AP class. B plus, and then Marco, A plus, and G, AP Arlo. Yep. I'm Dinesh. Kadus? I'm the Kadus. Abet. I'm the Jochko. I'm the Kadus, I'm the Samande. Abet, I'm rushing, Mom. This is Cormac, a brain, just Largo. Is he got no, Mom? I can't, this is okay, Korean note. That's why I hate him. እና እኔ ምልሽ ይቅርታ አለ ቤላስ መፈልግዩ ነገር አለ እንዴ ሰርታይ ያትረብሽኝ እንዴት ነሽ እና እንዴት ሆነ ያየ ልጅሽ እንዴት ነው ነው ስገባ ስተው ስተው ሰዓት ነው የምጀምረው አምስት ሰዓት ነው የምጀምረው እሺ እሺ አቢ ቆይ አንዴ እ የምን ስሊፕ ኦቨር የምን ፍሬንድ እና አበሻ ናት አበሻ አይደለችም አይሆንም እና እዚ አልጋ የለም እዚ ቤት የለም እዚ ለምን እዚ መጣተኛም እንጀራ ታበላለች አዲስ ምግብ ተወራለች ዝበይ አይ እ ይቅርታ መጣክ እንዴ ነው 6 ሰዓት እንደሆነ ታውቃለህ በሚድናይት መጣለህ ሚድናይት ገና እኮ 10 ሰዓት ነው 10 ሚድናይት ነው ምን አንሰሪ አረ ሰሪ ወደ ላይ ምንድን ነው ያደረግ ነው ምን እንዴ ይሄ እኮ ለገብሬ ነው አላለ እንዴ ሻል እንዴ ሻል አባ ልጄ በአሜሪካ ሻል እንዴ አባ በኋላ ደሞ ማን ነው በዚህ ሰዓት መጣው ሰላም ለዚህ ቤት ሰላም በረብያ ዛሬ ይጃለ ይበላው ነው እሺ ምጣጣ ውሃ ይሻላል አለ እ ውሃ ነገር ግንጀራ ለ አየር ለማልቆልች ነው እንዴ እንዴ በፍጹም እንዴ አለበስማም እንዴ ወይ በቃ እንዴ በኛ እሺ በቃ እንዴ እንጂ በስማ አባላፕሊ በቃኝ እራት እኮ ነው የምትበላኝ አሁን እሺ ትንሽ ግማሽ ማንኪያ እውነት ግማሽ ማንኪያ በቃ ግማሽ ማንኪያ እሺ በቃ ግማሽ ማንኪያ